ሰላም ሰላም፣ ጤና ይስጥልን ክብራትና ክብራን ውድ አድማጮቻችንና ተመልካቾች እንደምን ሰነበታችሁ? ይህ በጥለት ቴሌቪዥን ተዘጋጅቶ የሚቀርብላችሁ ሃሽታግ ስታር ነው። ሃሽታግ ስታር በሰሞኑ ከፍ ብሎ የሚደመጡ ወሬዎችን የሚያቀርብበት፣ ሀሳቦችን የሚያንሸራሽርበት መድረክና ፕሮግራም ነው። ሃሽታግ ስታር። አዎ፣ እንግዲህ ሃሽታግ ስታር ፕሮግራማችን ሰሞኑን አየሩ ላይ ምን ከበድ ብሏል፣ የሰዎችን ትኩረት የያዘው የትኛው ሀሳብ ነው የሚለውን ፕሮግራማችን የምናቀርብበት ነው። እንግዲህ ሰሞኑን ደግሞ ብዙዎችን ያነጋገረው እንግዲህ ሁሉንም ማህበራዊ ሚዲያዎችን ላይ ከበድ ብሎ የቆየው የፋና ላምሮት ውድድር ነው። ዛሬ እንግዲህ አንድ እንግዳ ለተመልካቾቻችን ይዘን ቀርበናል። ሶል የስልክ መስመራችን ላይ ይገኛል። አዎ፣ ደወል አድርገን ነበር። ሶል እንዴት ነህ? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ቆይታው እንዴት ነው? ድካሙ ከውድድር በኋላ እንዴት አገኘኸው? ጥሩ ነው፣ ጥሩ ነው። ያው ምንም አይልም። ምላሽ ስላገኘ ደስ የሚል አቀባበል። አዎ፣ እንግዲህ ሶሻል ሚዲያዎች ላይ ጥሩ የሆኑ ምላሾችን እኛም ስናይ ነበር። እንዴት አገኘው ህዝቡ ጋር ያለው ነገር? ያው ህዝብ በጣም አድማጭ ሆኗል ብዬ ነው የማስበው። እና ህዝቡ ራሱ ዳኛ ሆኗል ማለት ያጋት የትኛው ጥሩ የትኛው ጥሩ እንዳልነበረ ያውቃልና ህዝቡ ራሱ መላሽ። በጣም ከህዝቡ ያገኘሁት ነገር ደስ የሚል ነገር ነው። በጥሩ ስራ ደግሞ በአዲስ ስራ መጥቼ የኔን ደረጃ ምን ያክል እንደሆነ የማሳይበት ነው እና ወቅቱ እስኪ ጥሩ ነገር ይዤ መጥቼ ለህዝብም ጥሩ ነገር አቀርባለሁ ብዬ አስባለሁ። እንግዲህ ሶል ያው ብዙ ደግሞ የምትታወቀው በተለየ መልኩ ፍልቅልቁ እየተባለ ነው እና ፈገግታ ያው አስተያየታቸው ጥሩ ሲሆንም ሳይሆንም ያ ፈገግታ አይለይም። ይህ ነገር ግን እንዴት ነው? ያው እንግዲህ መሳቅ ከውስጡ የሚመነጭ ደስታ ነው የሚባለው። እውነት ነው። እና እንደዛ ነው። ያው ሙዚቃ በራሱ ደግሞ ደስታን ይፈልጋል እና አንቺ ሳትደሰች ሌላን ሰው ማስደሰት አትችይ እና ለዛም ነው ሱልደሰው ብያስባል። በአጠቃላይ ውድድሩ እና ዳኝነቱ እንዴት ነበር? እንዴት አገኘ? ቆንጆ ነበር። እኔ ብዙም ቅራኔ የለኝም ማለት ከዛ ጋር የነበር ነው። ስድስቱም ልጆች የአሸናፊዎች አሸናፊ ላይ የደረስን አስሩን ተወዳዳሪዎች ትተን ማለፍ የቻለን እና ሁላችንም አሸናፊ ነን ብዬ አስባለሁ። ከዛ ውጪ ያው አንድ ሰው አሸናፊነት ተብሎ መውጣት ስለነበረበት ብቻ መቅደስ አሸናፊ ሆናለች። የሚገባት ልጅ ናት፣ ጎበዝ ልጅ ነች። ግን ሁላችንም ተመሳሳይነት ያለን ችሎታ አለን ብዬ ነው የማስበው። ብዙም ማለት ጊዜውም አጭር ስለነበር በአንድ ወር ውስጥ የተለየ ነገር ለማሳየት አይቻልም እና ሁላችንም አሸናፊ ነን ብዬ ነው የማስበው። እና በዳኞቹ ላይ ብዙ ነገር አሁን ማህበራዊ ድረገጽ ላይ ብዙ ነገር እንሰማለን እናያለን። እና ያ ማለት ተገቢ አይደለም ብዬ ነው የምወስደው። ምክንያቱም ምን አለ መሰለሽ፣ ሁሉም ሰው እንደመሆናቸው መጠን የራሳቸው እይታ አላቸው እና ዳኞቹም በራሳቸው እይታና በቀኑ ፐርፎርማንስ ነው የዳኙት እና ትክክለኛ ነው ብዬ ነው የምወስደው። ምንም ቅራኔም የለኝም። በእለቱ እንግዲህ የህዝብ ድምጽ ተሰርዟል እና እዛ መሰረዙን ስትሰሙ በዳኞች ብቻ ውሳኔው እንደሚሰጥ የተነገረው መሀል ላይ ነው። ምናልባት የህዝብ ድምጽ ባይሰረዝ ደረጃ ይሄ አይሆንም ነበር ብለህ ታስብ ነበር? እሱን ብዬ አስባለሁ። ምክንያቱም ዳኞች በራሱ ይሄ መሰረዙን አያውቁም። ምንም የሚያውቁት ነገር አልነበረም እና ይሄ ስህተት የፋና ስህተት ነው ማለት በቴሌ ማሳበቡ ምናምን ብዙም እኔ አልወደድኩትም፣ አልተዋጠለኝም። ምክንያቱም እኔ የሚወደኝና የሚያከብረኝ የኢትዮጵያን ህዝብ አድናቂዎችን ነው ያስከፋውና እኔ ከተከፋሁት በላይ አድናቂዎች ስለተከፉብኝ በጣም እኔም ተከፍቼ ያለው በዛ ምክንያት እንጂ ከዛ ውጭ እኔ ብዙም በደረጃው ብዙም ቅራኔም የለኝም። ግን ቦቱ ባይቆም ኑሮ የሰው ኤስኤምኤስ ባይቆም ኑሮ እኔ ደረጃ ይሄ ይሆናል ብዬ አላስብም። አላስብም። ሁሌም ሁላችንም ተወዳዳሪዎች ሆነን ስንመጣ ለራሳችን አንደኛ ነን እና ሁላችንም አንደኛ ነን ብለን ነው የምናስበው። እንግዲህ በእርግጥ ውድድሩ የአሸናፊዎች አሸናፊ ነው። ጥቂት ናችሁ፣ ስድስት ናችሁ። ያው ከአንድ እስከ ስድስት መውጣት ይጠበቃል። እዛ ውስጥ ግን ያው ሌላ ውድድር ቢሆን ሁላችሁም አንደኛ እንደሆናችሁ ህዝቡም ያውቃል። በጣም ጥሩ ውድድር እንደነበር እኛም ተመልክተናል።
እንደው ፋና ላምሮት ላይ በመወዳደሪ ይሄን አገኘው ይሄን ደግሞ አጥቻለሁ የምትለው ነገር ይኖራል? አዎ አይ እኔ በነገራችን ላይ ያው ቅድሚያ የነሱን ስጠታቸው እንደናገርኩ እንጂ ላመሰግናቸው ፈልጋለሁ። ምክንያቱም እኔ ማለት በብር ከፍዬም ይሄን ያክል ከሰው ዘንድ እኔ በደንብ ችሎታዬን አድርሻለሁ ብዬ ባላስብም ግን በተወሰነ መልኩ እንድታዩኛለሁ እና ሳንቲምን ብከፍል እኔ ላንድ ቲቪ ይሄን ያክል ሊያስተዋውቀኝ አይችልም እና በጣም በዚያ አጋጣሚ አመሰግናቸዋለሁ። ከዛ ውጪ እኔ ድጋሜ ነው የጠሩኝ ማለት አሸናፊዎች አሸናፊው የተባሉት 12 ነበሩ። አራት ስንጨምር አንደኛው ነው የነበርኩ በሙዚቃ ምርጫ ነበር የወደኩና ከዛ ተጨምሬ ነበር ወደዚህ እንትን ያልኩና ከዚህ በመድረሴ ከህዝቡ ዘንድ እንድደርስ ስላደረጉኝ ከልብ አመሰግናቸዋለሁ። ያው የተፈጠረው ነገር እንዳለ ሆኖ አዎ በጣም ያው ምስጋናዬን ለማቅረብ ወጣለሁ። በጣም አሪፍ ነው። አውጥ የማስበው ነገር ምንም ነገር የለም። ሶሊ በፋና ላምሮት ቆይታ የምታስተውሰው ገጠመኞች አሉ እንዴ? እስቲ ገጠመኞች ምናልባት እንግዲህ በቅርብ ያው ብዙ ገጠመኞች ይኖራሉ ግን እንዲሁ በቅርብ በቅርብ ወደ ኩሪፍቱ ሄደን ነበርና ጀልባ እየቀዘፍን እኔና መግዲ ነበርን ጀልባው ጋር የነበረ ሰጠማችሁ? አዎ። እና ያው ጀልባው እኔ ለመውረድ ስንል እኔ ዝም ብዬ ዘልዬ ለመውረድ አሰብኩና እንዲሁ ግማሽ እግሬ ገብቶ ውሃ ላይ ምናምን ያው መቅደስ የጮዎቹ ምናምን ድንጋጤው አይርሳም። ያው የቅርብ ጊዜ ሰርታለች ስለሆነ ማለት ነው። እንዴ በደንብ እንጂ በደንብ አሽ ገጠመኝ ነው። የአባይ ልጅ ዋጠ ወይም ቢሆን የአባይ ልጅ አበላ ነው። ያው በባህል ዘፈን ነበረ ፋና ላምሮት ላይ በአብዛኛው ብዙ ዘፈኖችን ያቀረብከው ባህል ላይ ነበር። ከዛም ግን ከዛ ወጣ ብለህ አንተን አቅም አሳይተሃል እና እንደው ለአንተ ከቀደሙት ዘፈኖች መካከል ይሄ ሰው የምትለው ካለ እንደው በስም ብትጠቅስልን። ኦኬ። ያው እኔ ብዙ ጊዜ የሚገርምሽ ወደ የጋሽ ባህሩን ዘፈኖች እየዘፈንኩ አልነበረም እኔ የኖርኩትና እንዳጋጣሚ ነው አንድ ውድድር ላይ ያው የተሳካ ነበር አሪፍ ነው ምናምን ሲሉኝ በዛው መቀጠል ጀመርኩና እኔም እየተመቸኝ እንትናቸውም እየተመቸኝ ነው እና ለእኔ አርያም ናቸው ብዬ ወስዳለሁ። ከሱ ጊዜም ትጫወታችኋለና ከአሁኑስ እስቲ ከወጣት ድምፃውያን ከወጣት ድምፃውያን ያው ብዙ አርያ ሊሆኑን የሚገቡ አሉ። እነ ማዲንጎ አፈወርቅ፣ ዳዊት ጽጌ፣ መቴዲ አፍሮም እነሱን መውሰድ እንችላለን። ማለት ብዙ ናቸው። እኔ ኢትዮጵያ ላይ በጣም ብዙ ድምፃውያን አሉ ግን እንዲሁ ያው አፌ ላይ የመጡልኝ ለማለት ያክል። በጣም ደስ ይላል። እንግዲህ ሶል ያው በአዳዲስ ስራዎች እንጠብቀሃለን ግን ምናልባት እየሰራ ያለው ነገር አለ እንዲ አሁን ላይ? አዎ የጀመርኳቸው ስራዎች አሉ። ያው ይሄ ነው ባይባልም የጀመርኳቸው ብዙ ስራዎች አሉ። የአልበም ስራም እያሰብን ነው። እንግዲህ ከተሳካ ከእግዚአብሔር ጋር በቅርብ ጊዜ ነጠላ ዜማ ነጠላ ዜማውን በቅርብ ጊዜ እንጠብቃለን። በጣም ደስ ይላል። ያው እንግዲህ ይሄንን ድምጽ ድጋሚ በራስ ስራ እንደምንሰማው ተስፋ እናደርጋለን። ሶልን በጣም በጣም ከዚህ በፊት ያመኛል የሚል ሙዚቃ ደስ የሚል ስራ አለው። ኢትዮጵያን እንደዛው እና ኢትዮጵያን በጣም አገሩን ይወዳል። ሰማክ? በጣም ሶል እንዴት ነው? ሶል ባጭር ቃል እስቲ ኢትዮጵያን አገርህን እስቲ ግለጻት እስቲ። ስለ ኢትዮጵያ መግለጽ እኮ በጣም ይከብዳል። ኢትዮጵያ ሀገራችን በጣም የባለብዙ የታሪክ ባለቤት ነች እና በዚች ደቂቃ ራሱ ሀገሬን ለመግለጽ በጣም ይገዛል፣ ቃላት የለኝም። ያው ሀገሬን ሰላምን እና ፍቅሩን ነው የምመኝላት የኢትዮጵያ ሀገሬን። እንግዲህ ሰላሙን ያብዛልን የኛም መልእክት ነው። ሶል ምናልባት ስለ ኢትዮጵያ ከተዘፈኑ ዘፈኖች መሀል የተወሰነ ነገር ግን ብታንጎራጉርልን ለተመልካቾቻችንም መልእክት አድርገን እንሰነባበታለን። እኔም ደስ ይለኝ ነበር ግን ያለሁበት ቦታ የሚመች አይደለም። እውነት ለዛ ነው እንጂ በሌላ ጊዜ በደንብ በላይ ፕሮግራም እንገናኛለን ብዬ እጠብቃለሁ።
የዛኔ ከሳደው ችግር የለም ደስ ይለናል። ጊዜ ሰውተ ከጥላ ቲቪ ጋር ያማረና ደስ የሚል ቆይታ ስለነበረ ወደፊት መልካሙን ሁሉ እንዲገጥምህ የተመኘን ልባዊ ምስጋናችንን ባለህበት ይድረስ ብለናል። እግዚአብሔር ያክብርልን። በጣም አመሰግናለሁ። አሪፍ ቆይታ ነበረን ከሶል ጋር #star ያው ሰሞኑ እንኳን የሆነ ሐሳቦችን ነው የሚያነሳው። ከዚህም በኋላም ያሉትን የላምሮት ልጆች ሰፊ ናቸው። አዎ ስድስቱንም በተለያየ ጊዜ እንደምናቀርብ ቃል እንገባለን። እንግዲህ ሰለሞን ብዙም ቅሬታ እንደሌለው ነግሮናል። አቀሜን ከውድድሩ ባለፈ ማሳየት እችላለሁ ብሏል። ባጭር ጊዜ ውስጥ በሌላ ስራ እንደሚመጣም ጭምር ይነገረንና እኛም መልካምን ሁሉ እንመኝለታለን። ከሰለሞን ጋር በሌሎች አዳዲስ ስራዎች እንገናኛለን። የተቀሩትን አምስቱን ደግሞ በተለያየ ቀን እንዲው ያቀረብን ስለ ውድድሩ ሙሉ ሐሳባቸውን ያላቸውን ለህዝቡ ግልጽ ማድረግ የሚፈልጉትን ነገር ግልጽ እንዲያደርጉ እንጋብዛቸዋለን። ተመልካቾችም የራሳቸው ሐሳብ ወይንም ጥያቄ ለነሱ ያላቸውን በኮመንት ከታች ስር እንዲያስቀምጡልን እንጠይቃለን። ሌሎቹንም سنጠይቅ ምን ጠይቅላቸው ነገር ካለ እዚህኛው ፕሮግራም ስር ላይ ኮሜንት ላይ ይሄንን ጠይቁልኝ የሚሉትን ቢያስቀምጡልን መልካም ነው። የዛሬው የhashtag star ፕሮግራማችን ግን እዚህ ላይ እንቋጫለን። ቀጣዩን ደግሞ ለማግኘት ወይንም ለመስማት በቀጣይነትም እንዲደርስላችሁ ሰብስክራይብ ማድረጉ እንዳትረሱ። ዩቲዩብ ቻናላችን ጥለት ቲቪ ይላል መልካም ጊዜ ቲቪ ይላል መልካም ጊዜ ቲቪ